Ed Ingardi tsebber, meċċa nu marsalu, eksperti tu ġersol, skandar sejis mendinu madarka. Eħullu għam kartu l-indiz, jgħalli Ed Ingardi, bekkallu kartles mod għatna bċilu, għasaj jgħatruallu, jgħim video, jgħim tu bħatr kħedinjani, għam mulli video. يعني كارت لموتات سي بي بر بانكي دان يه سي بي بر كين وين باسوار كون تاكبلن كذا بولا كا كونتاتشن ودا سي بي بر اتشلكن بكلانو يعني كارت موتات انشلالن ارغتن يعني بطا ميتر ما اتشوالو لفتو وردين باتاتشن يوم بمان يوم سلك مسلات سميتشو يهم يدوس كمتر شو تكتاتلت ليت سلم تكم ياسا يتشوالو كذي بولا اتين كارت سيبر اكسبرتي تو درس ما كانوا تابسوا من مثال ديزاين ريزي ما باك اسفلك يا له اي تي ام كارد بكلاو لما سرات نشلا سو ما سيتشوا له اي فيديو كما جرش انت كتات يا له اي تي ام كارد لما وتا مجمريا كوكا 8 8 9 مثلا بلا نيغبالن كذا لوجين لنا لوجين بلا نيغبالن كذا بيناتشن مودالن يا راساتشن يا نيجر بانك اكاونت بي ዋል ባንክ የምንጠቀም በት ማለት ነው ከዛ አራት ቁጥር ትራንስፈር ቱ ሲቢ ብር ዋሌት ወደሚለው ትራንስፈር እናደርጋለን ከዚህ ጋር ሁለት አማራጮች አሉ የመጀመሪያው አሁን 889 ብለን ሞባይል ባንክ የምንጠቀም በት ስልክ ቁጥር እና ሁለተኛው ደግሞ ሌላ ሰው ትራንስፈር እናደርገው ከሆነ ወይም ደግሞ በሌላ ስልክ ቁጥር ትራንስፈር እናደርገው ከሆነ ሁለተኛው ምርጫ እንመርጣለን ስለዚህ አሁን ኒስ ኮኮብ 889 መሰላል በየተከምኩበት በዛው ስልክ ቁጥር ይስራውነ አንድ እዚህ ጋር አድርጋለሁ ከዛ ሴንድ ነው ይሄን ማንድ አድርጋለሁ ከዛ እዚሁ ላይ አማውንት ለምሳሌ እናንተ ለማሳየት ካምብ ቢትሳሉ 20 ብር አርጊ ትራንስፈር አድርጋለሁ ከዛ ሪማርክ የፈለጋችሁት መጻፍ ትችላላችሁ ሲ ልበለውና ሴንድ እዚህ ጋር ነምበር 1 ኤስ ኦኬ አሁን ልከዋለሁ ከአካውንቲ ወደ ሲቢ ብር መፈልገውን ብር ላኩኝ ማለት ነው ኦኬ ከዛ ተመልሼ ሄድና ሜሴጅ ልኩልኝ ሜሴጅ ልካሉ ሲቢ ብር ትራንስፈር መሆኑ ይሄው ብሩ ገብቷል ሲቢ ብር ያለኝ ባላንስ ይሄን ያልበር ነው 418 ብር አለኝ ማለት ነው ስለዚህ ንግድ ባንክ 3.5% ነው ኤቲኤም ስትጠቀሙ የሚቆርጠው ስለዚህ ያለ ካርድ ኤቲኤም ላይ ሂጂ ያን ብር ሳወጣ 8% ተጨማሪ መኖር አለበት ማለት ነው 3.5% ቆርጦ የሚያስቀረው ብር ተጨማሪ መኖር አለበት ማለት ልክ እንደ ኤቲኤሙ ተመሳሳይ ነው የተለየ ክፍያ ጠይቅ ሁለቴም ክፍያ የለው አንዴ ብቻ ነው የሚሆነው ማለት ነው አሁን 418 ነው ያለው 418 ሙሉ ማውጣት አልችልም ስለዚህ 3.5% ተቆራጭ መቅረት አለበት ልክ እንደ ኤቲኤም እንደሚቆርጥ ከዛ ከ418 ብር ነው ሲቢ ብር ላይ ያለው ይሄን 400 ብር ለማውጣት እስኪ አሁን ላሳያችሁ እናንተ እንዴት ማውጣት ነው ስለዚህ ይሄን ለማድረግ ኮከብ 847 መሰላል ይሄን ጫናለሁ ከዛ ፕሮሰስ ያረጋል ከዛ ምን ይላል ካሽ አውት ሁለት ቁጥር ላይ ካሽ አውት ይላል ይሄን ሴሌክት አረጋለሁ ከዛ ኤቲኤም በኤቲኤም ለማውጣት እንፈልገው ነምበር 1 እንበለው ኤጀንት ከሆነ ኤጀንት ነምበር 2 ስለዚህ ለማን ነው ይላል ለራሴ ነው ሌላ ሰው ከሆነ ለራሱ መላክ ትችላላችሁ ቀላል ነው ልክ እንደዚህ ስለዚህ ከ401 ብር በታች አውጣ ያለኝ ነው አሁን 400 ብር ነው ማውጣት እንፈልገው ይሄን ሴንድ ለዋል ኦኬ ከዛ ፒናችሁ ሙሉለት የ ሲቢ ብር ፒናችሁ ፒን ሙሉለት ከዛ ኦኬ ለዋል ነምበር 1 ከዛ ሜሴጅ ራሱ ይጽፍልኛል ፕሮሰስ ያረግነው ሜሴጅ ልክልኛል ይሄን ሜሴጅ ከፍትና ሂጂ ማውጣት ይችላል ማለት ነው ይሄው የተላከልኝ ሜሴጅ አለ ኦኬ ይሄው ኮድም ተልኮልኛል ስልክ ቁጥሬም አለ በ24 ሰዓት ውስጥ ብር ማውጣት ይችላል ይሄን ያል ብር ያለኝ ነው ስለዚህ 400 ብር ሂጂ ኤቲኤም ላይ ቀጥታ ማውጣት ይችላል ማለት ነው ከዛ ሄድና ኤቲኤሙ ላይ የታችኛውን ክሊክ አድርጋታል በደንብ አስተውሉ እዚህ ጋር ካርድለስ ለመጠቀም የታችኛውን ክሊክ ታረጋታላችሁ ኤቲኤም ሞኒተርችኛው የምትነካውን ክፍል አሁን ንሄጀ ከተታ ኢታችኛው አነቀው ከዛ ከፍሎ ያለው ሲቢ ብር ይላል ከላይ ስልክ ቁጥር አስቀምጣለሁ የሲቢ ብር ስልክ ቁጥር አስቀምጣለሁ ከዛ ኮንቲኒው አሁን ኮድ የተላከልኝ ኮድ አለ ያቺን ኮድ አሁን አስቀምጣለሁ ሜሴጅ ላይ ተላከው አማውንቱን ሳንጨምር ሳንቀንስ ያው አሁን ምን ያለ ነው ሲቪ ብር አውጥቶ ይከላል ያን ፕሮሰስ ያረጋል ከዛ እንደዚህ ኤቲኤም ብር ውስጥ ስለዚህ ብዙ ምልኩ በቀላሉ ብር ነው አውጥቶ ማለት ነው ከዛ ሜሴጅ ላከልኝ
ይህን ያህል ብር ዊዝድሮው አድርጋችኋል ብሎ ሚሴጅ ይልክልናል ማለት ነው። ኢቨን የላካችሁትን ብር በ24 ሰዓት ውስጥ ካላወጣችሁት እዛው አካውንታችሁ ላይ ነው የሚቀመጥ፣ ምንም ችግር የለም። ከሲቢ ብር አካውንታችሁ ወደ ኖርማል አካውንታችሁ መመለስ ትችላላችሁ። መጀመሪያ *847 መሰላል ትጫናላችሁ። ከዛ ሴንድ መኒ ነምበር ዋን ሴንድ መኒ ብዬ ሴሌክት አድርገዋለሁ። ኦኬ፣ ከዚህ ውስጥ ትራንስፈር ቱ ሲቢ ብር አካውንት ወደ ነበረው ወደ መጀመሪያው ማውጣት ካልፈለጉ መላክ ይችላል። መልሽ ያው አካውንቴን ሞላና በዚህ መልኩ በቀላሉ ያለ ካርድ መጠቀም ይችላል ማለት። ስለዚህ እናንተ ማድረግ ያለባችሁ ነገር ፕሮሰሱን ፎሎ ማድረግ በጣም ቀላል ነው። አንደኛ ከአካውንታችሁ ወደ ሲቪ ብራችሁ ትልካላችሁ። ሲቪ ብር በላካችሁበት ቁጥር ሜሴጅ ይገባላችሁ። እሱ ሜሴጅ ይዛችሁ ቀጥታ ኤቲኤም ላይ ሄዳችሁ ማውጣት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ የምንፈልገውን ብር ያለ ኤቲኤም ካርድ ማውጣት እንችላለን ማለት ነው። በማንኛውም ስልክ ማውጣት ስለሚችል ቀላል። ስለዚህ ይህን የመሰለ አስተማሪውን ሀሳብ ይዤላችሁ መጥቻለሁ። እንደወደዳችሁት እርግጠኛ ነኝ። ሀሳባችሁን ጻፉልኝ፣ እኔንም ያበረታተኛል። በሌላ ጠቃሚ እንደዚህ አይነት ቪዲዮ እንድንገናኝ ሰብስክራይብ አድርጉ። ለጓደኞቻችሁ ለምትወዷቸው ሸር አድርጉላችሁ። ስለዚህ ለዛሬ ሞ ሀሳብ ብያመጡላችሁ ይህን ይመስላል። ውድ ቤተሰቦች እስከመጨረሻው ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። በእናንተ ውስጥ ከሚገናኝ ሰላም ለእናንተ ነው። መልካም ቀን።